كدوس مالت ليو مالت كدوسان دغمو لكريستوس بقال كيدان يتليوناچو لاغزيابير چكنو وسنو كعالم ركوسات يتليو نزي كدوسان يبالال بزي باندنيا كورنثوس مراف 1 قطر 2 لاي حواريو قدوس باولوس بقرنثوس سلالو قدوسان يتناغرو نغرال بقرنثوس لالچ لاغزيابير بيت كريستيان በክርስቶስ ኢየሱስ ለተቀደሱት የነርሱና የኛ ጌታ የሆነውን የጌታችን ኢየሱስ ክርስቶስን ስም በየስፍራው ከመጠሩት ሁሉ ጋራ ቅዱሳን ለመሆን የተጠሩ ይላል። አያችሁ ለክርስቶስ የተለዩ በየስፍራው ስሙን የሚጠሩ ስሙን የሚያከብሩ ህይወታቸውን እድሜያቸውን ጊዜያቸውን ሁሉ አሳልፎ ለርሱ የሰጡትን የቆሮንቶስ ክርስቲያኖችን ቅዱሳን ይላቸዋል። እኛም የተጠራንበት ዓላማው ሌላ እንዳይመስላችሁ ይሄው ነው ቅዱሳን እንድንሆን ነው የቅድስና ኑሮ እንድንኖር ነው። ሐዋርያው ጴጥሮስም በአንደኛ መልእክቱ ምዕራፍ 2 ቁጥር 15 ላይ በኑሯችሁ ሁሉ ቅዱሳን ሁኑ። በአንዳንድ ጉዳይ አይደለም በኑሯችሁ ሁሉ በትዳራችሁ ቅዱሳን ሁኑ፣ በሥራችሁ ቅዱሳን ሁኑ፣ በትምህርታችሁ ቅዱሳን ሁኑ፣ ከሰዎች ጋር ባላችሁ ግንኙነት ቅዱሳን ሁኑ ነው የሚለው ወገኖች። ቅዱሳን መሆን ያስፈልጋል። አስመስሉ አይደለም ሁኑ። ማስመሰልና መሆን የተለያየ ነው። ማስመሰል በህይወት ላይ ድራማ መስራት፣ አንድ ሰው የሱ ያልሆነውን ገጸ ባህሪ አስመስሎ መድረክ ላይ ሊጫወት ይችላል። ከመድረኩ ሲወርድ ግን ሌላ ነው። ገጸ ባህሪውና እሱ አይገናኙም። የክርስትና ህይወት እንዲህ አይደለም ወገኖች። መሆንን ይጠይቃል። ሁኑ ነው ሁሉ። ስለዚህ እግዚአብሔር ይጠራል። ከርኩሰት ህይወት ከኃጢአትና ከበደል ህይወት ተለይተን ቅዱሳን እንድንሆን ነው እግዚአብሔር ይጠራል። ወደዚህ ከፍታ እንድናድግ መድኃኔዓለም ኢየሱስ ክርስቶስ ሁላችንን መቻርነቱ ይወዳል። ቀጥሎስ ነውር የሌለው የሚለውን ቃል ነው የምናገኘው። ነውር የሌለው እግዚአብሔር ነውርን ይጠላል። በብሉይ ኪዳን ጊዜ እንኳን ለእግዚአብሔር ሲቀርቡ የነበሩትን መስዋዕቶች ካያችሁ ነውር የሌለባቸው ናቸው። ቀንዱ ያልከረከረ፣ ጥፍሩ ያላረረ፣ ንጹህ የሆነ መስዋዕት ይቀርብለት ነበር ለእግዚአብሔር። ወገኖች ይሄ ለኛ ምሳሌ ነው። ነውር የተባለ በደል፣ ነውር የተባለ ባዕድ አምልኮት፣ ነውር የተባለ ዝሙት፣ ነውር የተባለ ስድብ፣ ጥላቻ እግዚአብሔር ይጠላል። ስለዚህ የጠራን ወደ ቅፉ ያመጣ ያለ ነውር እንድንኖር ነው ወገኖች። በልቡናችሁ መታደስ ተለወጥ እንጂ ይሄንን ዓለም አትምሰሉ ተብሎ ተጽፏል። አትምሰሉ፣ ዝሙቱን አትምሰሉ፣ ባዕድ አምልኮቱን አትምሰሉ፣ ክፉ የሆነውን ነገር ሁሉ አትምሰሉ፣ ግን በልባችሁ መታደስ ተለወጡ። ስለዚህ ወገኖች ልንጸየፍ ይገባል። ጳውሎስም በዚህ በሮሜ መልእክቱ ምዕራፍ 12 ላይ ከቁጥር 9 ጀምሮ አንብቡት። ክፉን ነገር ተጸየፉት ነው የሚለው። ነውር የሆነውን ነገር ልንጸየፍ ይገባል። ልብሳችን ቆሻሻ እንዳይነካው የምንጸየፈውን ያህል እርኩሰትም እንዳይነካን ወገኖች ልንጸየፍ ይገባል። አዎ ቃሉ የሚለው ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ ነው የሚለው። አያችሁ ከክፉ ነገር ስንከለከል በጎንም ነገር ስናደርግ የቅድስና ኑሮ ስንኖር እግዚአብሔር የሚወደውን ሥራ ስንሰራ በምን መሆን አለበት ማለት ነው? በፍቅር መሆን አለበት ወገኖች። ፍቅር የሌለው በጎነት በጎነት አይደለም። ፍቅር የሌለው ቸርነት ቸርነት አይደለም። ፍቅር የሌለው ርኅራኄ ርኅራኄም አይደለም ወገኖች። የሁሉም ነገር ማጣፈጫው ፍቅር ነው። አዎ ፍቅር ጫው ነው። ጫው እንደምናውቀው በወጥ ውስጥ ያለው ሱታፌ አስተዋጽኦ ምንድነው ካልን በወጥ ውስጥ ያሉት እነ ሽንኩርት እነ ቲማቲም እነ ዘይት ዋጋቸውን እንዲያውጡ ማድረግ ነው። ይሄ የጫው ድርሻ ነው ወገኖች። እግዚአብሔርም በቤተ ክርስቲያን በኩል ብዙ ጸጋዎችን ሰጥቷል። ብዙ ክብር ያላቸው ጸጋዎች። ያ ጸጋ ግን የሚገለጠው ዋጋው የሚወጣው በፍቅር ሲሆን ነው። በፍቅር
ስለዚህ ሁሉም ነገር ማሰሪያ የሆነን ፍቅርን ተለማመድ ያለ ፍቅር بنዘምር ያለ ፍቅር بنጾም ያለ ፍቅር በጎብንሳ ከንቱ ነው ወገኖች እንደሚጮና አስነኝ እንደሚሸዋሸዋ ጸናትን ሁኛለው ብሏል ቅዱስ ጳውሎስ ወገኖች በጎነታችን ሁሉ ገደል የሚከተው ፍቅር ማጣት ነው አዎ በዚህ በአንደኛ ቆሮንቶስ ምዕራፍ 13 መጨረሻው ላይ ቅዱስ ጳውሎስ ስለ ፍቅር የተናገረው ነገር እኮ አለ እምነት ተስፋ ፍቅር እነዚህ ጸንተው ይኖራሉ አለ ቀጥሎ ምንድነው የሚለው ከነዚህም የሚበልጠው ፍቅር ነው እንግዲህ ሶስት ነገሮች ጸንተው ይኖራሉ የመጀመሪያው ምንድነው እምነት ነው ሁለተኛው ደግሞ ተስፋ ነው ሶስተኛው ደግሞ ፍቅር ነው እነዚህ ሶስቱ ነገሮች ጸንተው ይኖራሉ ከነዚህ ከሶስቱ ነገሮች ግን አንድ የበላይ አለ አንድ የሚበልጥ አለ አንድ የማይነጥር አንድ የማይወድቅ አንድ የማይጠፋ ነገር አለ እሱም ምንድነው ካልን ፍቅር ነው ወገኖች እምነት በማየት ይፈጸማል እምነት ማለት የማይታየው ነገር ማየት ማለት ነው እምነት የማይታየው ነገር እንዳለ አስረግጦ መናገር ማለት ነው እምነት ስለዚህ ያላየነው ነገር በእምነት ግን የተረዳነው ነገር ስናየው እምነት እዛ ጋር ይቆማል እምነት ያመጣል ተስፋም ደግሞ በመፈጸም ይሻራል እኛ የክርስቲያኖች ትልቁ ተስፋ ምንድነው ካልን መንግስተ ሰማያት ነው ስለዚህ ተስፋ ያደረግነው መንግስት እግዚአብሔር ሲያወርሰ ያኔ ተስፋ እዛ ጋር ይቆማል አንድ ግን የማይቆማል አንድ ግን ሁሉ ጊዜ በስፍራው ሁሉ ጊዜ ባድራሻው የሚገኛል እሱም ምንድነው ካልን ፍቅር ነው ፍቅር ማለቂያ የለው ፍቅር ገደብ የለው ፍቅር ማብቂያ የለው ማጠር የለውም ፍቅር ለዘላለም ነው ወገኖች ጌታችን መድኃኒታችን ኢየሱስ ክርስቶስ በሕይወቱ በቃሉም ያስተማረን ምንድነው ካልን ፍቅር ነው ስለዚህ እኛ ክርስቲያኖች ከየትኛውም ሰው ይልቅ በፍቅራችን ልንታወቅ ይገባል ዛሬ ግን ይሄ አለ ነው እየታወቅን ያለ ነው በጥላቻ በቂም በበደል በዝረኛነት በዚህ ነው እየታወቅን ያለ ነው ወገኖች እንዴት ልበላችሁ ስለ ፍቅር ፍቅር የሁሉም ነገር መጠቅለያ ነው አትግደል አትስረቅ አታመንዝር የሚባለው እኮ አመፀኛ ሰው ነው ለፍቅር ሰው እኮ ይሄ ህግ አይሰራም አንድ ሰው ወንድሙን ከወደደ እንዴት ሊገለው ይችላል አንድ ሰው ወንድሙን ከወደደ እንዴት ሊሰርቀው ይችላል በሐሰት ሊመሰክርበት እንዴት ይችላል አያችሁ ፍቅርን ስንከታተል ህግ ሁሉ ለኛ ቀላል ይሆናል አስጨናቂ አይሆንም አዎ ይሄ የምንንፋጥቅበትን የጽድቅ ጎዳና በደስታ መሮጥ እንጀምራለን ወገኖች ፍቅር ሲኖረን ነው ቀጥሎ መረጠን ነው የሚለው መረጠን አያችሁ የመረጠን ማን ነው እግዚአብሔር ነው ወገኖች ወደዚህ እንኳን የመጣ ነው እኛ በመምረጥ ጎበዞች ስለሆንን አይደለም አስተዋዮች ስለሆንንም አይደለም እግዚአብሔር ስለመረጠን አዎ ቃሉ የሚለው ምንድነው በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል በመምረጥ የሚቀርመው ማን ነው እሱ ነው በማየት የሚቀርመው እሱ ነው ፍቅር በመጀመር የሚቀርመው እሱ ነው አጋር እኮ በዛ በምድረ በዳ ያገኘችውን እግዚአብሔር ምን ብላ ነው የጠራችው ኤልሮይ አለች የሚያየኝን አምላክ አየሁት አያችሁ በማየት የሚቀርበው ማን ነው ማለት እግዚአብሔር ነው እሱ የሁሉም ነገር ጀማሪ ነው ስለመረጠን ነው የመረጥነው ስለጠራን ነው ወደ ቤቱ የመጣነው ክብርና ምስጋና ለአምላካችን ይሁን በእውነት